ሻሎም፣ የጌታ ቤተሰቦች፣ ዛሬ የምናየው የእግዚአብሔር ሐሳብ ላምፓኖ ወይ ላምፓኖ የሚል ቃል ነው። ይህ ቃል ኦሪጂናሊ ደራይቭ የተደረገው ከግሪክ ቃል ነው። የግሪክ ቃል ሆኖ ያንተ አድርገ መቁጠር ማለት ነው። ይህ ማለት ምን ማለት ነው? አንድ ጊዜ የሆነ ሰው የሰጠህ ግን፣ ለምሳሌ አንድ ሞባይል ከሰጠህ፣ አንድ ሰው እንደ ጊፍት ከሰጠህ፣ ከአንድ ዓመት በኋላ ሌላ ሰው ስትናገር ያንተ አድርገህ ነው የምትናገረው። ሌላው ይቅር እንድጠቀምበት የምትችለው አንተ ነህ። እና ሌላ ሰው ሊወስደው ቢችል እንኳን ቢፈልግ እንኳን እድል አትሰጠውም። የኔን ብለህ ነው የምትሟጎተው። ግን ከአንድ ዓመት በፊት የተሰጠ መሆኑ እርግጠኛ ሆን። ምን ነው ያረከው? ከአንድ ዓመት በፊት ስጦታ ነበር። ከአንድ ዓመት በኋላ አሁን አንተ ጋር መጥቶ ግን ላምፓኖ ነው የሆነው። ያንተ አድርገህ ነው እየተናገርከው ያለው። ይህ ስላችሁ በመጽሐፍ ቅዱስ ላይ እግዚአብሔር ከምሕረቱ የተነሳ የሰጠን ነገር አለ ለእኛ ብሎ። አሁን ጥያቄው ላምፓኖ አድርገነዋል ወይ? የእኛ አድርገን ነው ወይ የምንናገረው ያለ ነው? ለምሳሌ ሮሜ 5ኛው ምዕራፍ ቁጥር 17 የጽድቅ ስጦታና ጸጋ ተሰጣችኋል ይላል። የእኛ አድርገን ነው ወይ እየተናገር ነው ያለው? ጸድቅ ያለው ነው ወይስ ጽድቅ አለኝ የእኔ ነው ብለን ወንጌል ስንመሰክር እኮ እሱ የሰጠን ጸጋ፣ እሱ የሰጠን ጽድቅ ለሌሎች ማካፈልም ነው። እና እንደዚህ ብለን ነው የምንናገረው። ሌላ የሰጠን ነገር አለ። ሕይወት ተሰጥቶናል። ወንጌል ዮሐንስ 3:36 በተለይ ደግሞ ዘወ ነው ዘድ ኦ የእግዚአብሔር አይነት ሕይወት ተሰጥቶናል። አለኝ ብለን ነው ወይ የምንናገረው? እንደኛ ስሜታችን፣ አነጋገራችን ራሱ ስናወጣው ቃሉ የእኛ አድርገን ነው ወይ የምንናገረው? ወይስ እስካሁን ከሰጠው ጋር ነው ኮኔክሽኑ? ይህ ስላችሁ የሰጠን ከምሕረቱ የተነሳ እግዚአብሔር ሆኖ ለእኛ ነው የሰጠና ለእኛ አድርገን ነው ወይ? ለምሳሌ ሶስተኛው ትንቢት ኢሳይያስ 9:10-6 ክርስቲማስ አካባቢ ነው የነበረ እና ላለፈ ጊዜ ሕፃን ተሰጥቶናል ነው የሚለው። ተሰጥቶናል፣ እንኩ ተብለናል። ኢየሱስ የእኛ ነው፣ የእኔ ነው፣ ያንቺ ነው። አሁን ለሌሎች ሰዎች ሼር ስናደርገው የእኛ አድርገን ነው ወይ? ያንቺ አድርገሽ የእኔ አድርገን ነው የምናገረው ወይስ የሁሉ አድርገን ነው የምናገረው? የሁሉ መሆኑ ክርስቶስ ተረስቶ አይደለም፣ ግን ያንተ ላምፓኖ ነው፣ ለአንተ የሰጠህ ነው በግልክ። ሮሜም ሲናገር እንደሱ ነው የሚለው፣ ለአንድ ሰው ሞተለትም ይላል። ስለዚህ ሌላው አራተኛ የምናየው ስጦታ የሰጠን እምነት ነው። ኤፌሶን 2:8-9 ካየ በተለይ ደግሞ ሮሜ 12:3 ይሁዳ 1:3 አይተን አትክል ገላትያ 5:22 የምናገኘዋለን። ስፔሻል ደግሞ ገላትያ 2:20 ልናየው እንችላለን። ሁለተኛ ጢሞቴዎስም 1:4-7 አላችሁ። ይህ እምነት በክርስቶስ የነበረ ተሰጥቶናል። ሁለተኛ ጴጥሮስ 1:1-3 የከበረ እምነት። አሁን እየፈለግነው ነው እምነት ወይ? ከሆነ ቦታ ላይ እየጠበቅነው ነው ወይ? ዱፕ እንዲል እየተመኘን እየጸለይን ነው ወይስ አለን ብለን እየተናገርነን? እምነቱ አለኝ፣ ስለዚህ አጋንንት መውጣት እችላለሁ፣ በሽተኞች መፈወስ እችላለሁ፣ አለኝ፣ የኔ ነው እምነቱ፣ ይህ ማድረግ የምችል እምነት አለኝ፣ የኔ ነው ብለን የወሰድ ነው ወይስ የሆነ ቦታ እየጠበቅን ነው? የሆነ ጊዜ እየጠበቅን ነው። አላችሁ ነው ምላችሁ። ላምፓኖ ነው፣ የእናንተው ነው፣ ያንቺ ነው፣ ያንተ ነው። በዚህ ላምፓኖዎች በአዲስ ኪዳን ብዙዎች ናቸውና መፈተሽ እንችላለን መፈተሽ እንችላለን፣ ፈትሽን ልናገኙ እንችላለን። አላችሁ የሌላችሁ ነገር ፕሊስ የለም፣ በጌታ በኢየሱስ ክርስቶስ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከጃንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሶ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን የዩቱብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።